top young scientist. At just 14 years old, he developed soap that can treat skin cancer. Haymane Bekele. Ye 15 amet Ethiopiawiu ye Time Meet ye abetu mirta taddagina ye cancer tamaramari. ይህ ኢትዮጵያዊ ታዳጊ በልጅነቱ ከቤተሰቦቹ ጋር ከሀገሩ ተሰዶ በአሜሪካ ምድር የቆዳ ካንሰርን የሚከላከል ሳሙና በመስራት ከአመት በፊት በ14 አመቱ ተወዳድሮ በማሸነፍ $250,000 አሸናፊ ነበር። አሁን ደግሞ ታዳጊው የቆዳ ካንሰር ተመራማሪ ሄመን የታይም መጽሔት የአመቱ ምርጡ ታዳጊ ሆኗል። ሰላም የተወደዳችሁ የሰሞንኛ ቤተሰቦች በዚህ ጥንቅራችን ልጅነቱና ጥቁርነቱ ሳይበግረው አስፈሪውን የቆዳ ካንሰር ስለሚዋጋው እንዲሁም ያመቱ ምርጥ ታዳጊ ስለተባለው ሄመን በቀለ ዘርዘር ያለ መረጃን ይዘን መጥተናል። ሰብስክራይብ በማድረግ አብራችሁን ቆዩ። ሄመን በቀለ ከኢትዮጵያ ወደ ዩናይትድ ስቴትስ ሄደው ገና የ4 አመት ልጅ ሳለ ነበር አሁን 15 አመቱ ላይ ደርሷል። መኖሪያውን ከቤተሰቦቹ ጋር ቨርጂኒያ ውስጥ ያደረገው ሄመን ታዲያ የተወለደባት ኢትዮጵያን ዘንግቷት እንደማወቅ ይነገራል። ይልቁንም ይኖርባት በነበረው አዲስ አበባ ህይወትን ለማሸነፍ በከባድ ፀሐይ ቁር ጎዳና ላይ የሚያሳልፉ ብዙ ወገኖቹ ህይወት ዘወትር ባይምሮ ይመላለሱበታል። ከነዚህ ወገኖቹ መካከል እንኳን የቆዳ ካንሰር ህክምና ማድረግ ቀርቶ የቆዳ ካንሰር የሚባል ህመም መኖር አለመኖሩን የሚያውቁት በርካቶች መሆናቸውንም እረፍት ይነሳው እንደነበር ይናገራል። ሄመን ውልደትና እድገቴ ኢትዮጵያ ነው። በርካታ ሰዎች በከባድ ፀሐይ ላይ ለረጅም ሰዓት ሲሰሩ መለከት ነበር። ያደኩ ሲሄድ ጉዳዩ ምን ያህል አሳሳቢ እንደሆነ እየገባኝ ሄደ። ካንሰርን ለመከላከል በኢትዮጵያ ብቻ ሳይሆን በሌሎች በማደግ ላይ ባሉ ሀገሮች ያለው ችግር በዚህ ጉዳይ በትኩረት እንድሰራና የካንሰር ህክምና ሳሙና እንዳዘጋጅ ረድቶኛል ይላል። የቆዳ ካንሰር ህክምና በክትትል የሚሰራ ብቻ ሳይሆን ለሁሉም ተደራሽ መሆን ቢችል ማንኛውም ሰው በሺዎች የሚቆጠር ዶላር ሳይከፍል እድሜውን ለመቀጠል የሚያስችለውን ህክምና ማግኘት እንደሚያስችለው ወጣቱ ተመራማሪ ይናገራል። እርሱ በመርምር ያገኘውና በተመጣጣኝ ዋጋ የሚገኘው ድረቅ ሳሙና የብዙዎች ህይወትን ይቀይራል ብሎ ተስፋ አድርጓል። ባለፈው አመት ትውልድ ኢትዮጵያው ሄመን ከአምስተኛ እስከ ስምንተኛ ክፍል ያሉ ተማሪዎች በተሳተፉበት የ3 ሚሊዮን ያንግ ሳይንቲስት ላብ አመታዊ ውድድር ተሳትፎ ነው የአሜሪካ ወጣቱ ተመራማሪ በመባል ሽልማትና እውቅናን የተጎናጸፈው። ትልልቅ ነገሮችን ለመስራት ማለሙ ለጥሩ ውጤት እንዳበቃው የሚናገረው ወጣት ሄመን ሌሎችም የእርሱን ፈለግ እንዲከተሉ ምክር አለው። ትልልቅ ግቦች ካሏችሁ ማንኛውንም ነገር ማከናወን የሚቻለው አለሙ በመነሳት ነው። በትልቁ አለማችሁ ተነስታችሁ እሱን ለማሳካት ጠንክራችሁ ከተነሳችሁ ህልማችሁ ላይ እንደምትደርሱ ቃል እገባለሁ። የታዳጊው ሳይንቲስት ወላጅናት ወይዘሮ ሙሉመቤት ጌታቸው እንደሚሉት ሄመን ከልጅነቱ አንስቶ ብዙ ማንበብና መጠየቅ የሚወድ ልጅ ነው። ከልጅነቱ ጀምሮ በጣም ብዙ ነገር ይጠይቃል። ባጭር መልስ ብዙም አይረካም። ብዙ ማብራሪያ ይፈልጋል። ስለያንዳንዱ ነገር ዓለም ላይ ያለውን ነገር። በጣም ጎበዝ አንባቢ ነው። ልጅ ሆኖ ነው ገና ማንበብ የጀመረው። ማንበብ ለብዙ ነገር አስተዋውቆታል። ከዛ ደግሞ አሁን እንደነገረ ብዙ ጊዜ ትልቅ ነገሮች ላይ ነው የሚያለመው። ለኛ እንደውም አንዳንድ ጊዜ ይገርመናል። ምክንያቱም ከልጅነቱ ጀምሮ መጓዳደር የሚፈልገው በትልቅ ደረጃ ነው። እኛ ያደረግነው ነገር ቢኖር በጣም ከማህበረሰባችን ጋር የጠነከረ ግንኙነት አለ። የኢትዮጵያን ስቴቶች ሰርቶ እዚህ ሀገር የመጣበትን ዋናውን ነገር ለልጆቻችን በደንብ አድርገን ትልቁ ነገር ትምህርት ነውና ትምህርት ቀድሚያ እንዲሆን ስነ ስርዓቱም በቤተክርስቲያንም በማህበረሰቡ ጋር ያለ ግንኙነት ጠቅሞናል። ወይዘሮ ሙሉመቤት ሄመን ያስመዘገበው ስኬት ሌሎች ልጆች ላይ የሚፈጥረው በራስ መተማመን የበለጠ የደስታ ስሜት እንደፈጠረላቸውም ነው የሚናገሩት። እዚህ ሀገር ያሉ ልጆቻችን በሙሉ ሁልጊዜ ትልቅ ነገር ማድረግ እንችላለን። ምንም የሚያግደን ነገር የለም። ቀለማችን ከየት ሀገር የመምጣታችንን ከደሃ ሀገር መጥተን እንዲህ አይነት ትልቅ ቦታ በሳይንስ መሆን የለበትም፣ ግን ባለን እውቀት ባለን ችሎታ ትልቅ ቦታ መድረስ እንችላለን ብሏል። ታዳጊው ሄመን ታዲያ በ14 አመቱ የቆዳ ካንሰርን የሚከላከል ሳሙና በመስራት ከ9 ተወዳዳሪዎች ጋር በመፎካከር $25,000 የሚያሸልም ውድድርን በማሸነፍ የአሜሪካ ወጣት ምርጥ ተመራማሪ ክብርን ተቀዳጅቷል። ታዳጊው በርካሽ ለገበያ ይቀርባል ያለውን ሳሙና ለታዳጊ ሀገራት በነፃ ለማከፋፈልም አቅዷል። የቆዳ ካንሰር በአሜሪካ ከሚገኙ ዋነኛዎቹ የካንሰር አይነቶች የሚመደብ ሲሆን ሀገሪቱ በሽታውን ለማከም በአመት ከ8.1 ቢሊዮን ዶላር በላይ ታወጣለች። በ4 አመቱ ከኢትዮጵያ
ከኢትዮጵያ ወደ አሜሪካ የተጓዘው ሄመን ያሰረኛ ክፍል ተማሪ ሲሆን በርካሽ ለገበያ ሚውል የካንሰር መከላከያ ሳሙና ነበር ያስተዋወቀው። የቆዳ ካንሰር በአብዛኛው በታዳጊ ሀገራት የሚገኙ ዜጎች ላይ ነው የሚከሰተው የሚለው ታዳጊው $0.5 ለገበያ ሚውል ሳሙናዎችን ሰርቷል። በቀላሉ ልንከላከላቸው ምንችላቸው በሽታዎች ከቆይታ በኋላ እስከ $40 ሊያስወጡን ይችላሉ በማለትም የቆዳ ካንሰርን አስቀድሞ መከላከል እንደሚቻል ያብራራል። ታዳጊው ሳይክሊሲስ አይሲድ ግላይኮሲስ እና ትራይጊን የተሰኙትን የቆዳ በሽታን የመከላከል አቅም የሚያሳድጉ ነገሮች ከሳሙና መስሪያ ግብአቶች ጋር በመቀላቀል ነው ቆዳ ካንሰር ከመባባሱ በፊት ለመቆጣጠር ያግዛል የተባለውን ሳሙና የሰራው። ሄመን በቀለ ተሸለመውን $25,000 የፈጠራ ስራውን በስሙ በማስመዝገብና ወደ ኮሌጅ ሲገባ ምርምሩን ለመቀጠል እንደሚጠቀምበት ገልጿል። ትውልደ ኢትዮጵያዊ ታዳጊ በ2028 የሳሙና ምርቶቹን በታዳጊ ሀገራት በነጻ የሚያከፋፍል ግብረሰናይ ድርጅት ለማቋቋም ማቀዱን ገልጾ ነበር። ታዲያ አሁን ደግሞ ታዳጊው የቆዳ ካንሰር ተመራማሪ ሄመን የታይም መጽሔት የአመቱ ምርጥ ታዳጊ ሆኗል። አሳሳቢውን የቆዳ ካንሰር የሚፈውስ ሳሙና ለመፍጠር እየተመራመረ ያለው ታዳጊው ሄመን የታይም መጽሔት የአመቱ ምርጡ ታዳጊ አድርጎ በፊት ገጹ ላይ ይዞት ወጥቷል። ከኢትዮጵያን ወላጆች የተገኘው የ15 ዓመቱ ታዳጊ ሄመን ከሀገሩ በአራት ዓመት ወደ አሜሪካ በመውጣት በሰባት ዓመት የለጋነት ዕድሜው ስለ ቆዳ ካንሰር አስከፊነትና መፍትሄው ስለ ማበርከት ህልሙን ስንቅ አድርጎ ቆይቷል። ይሄ ህልሙ እንዲሳካም በቤቱ ምርምር ለማድረግም የመረጣቸው ቀላል ቤት ውስጥ ሳሙናዎችና ኬሚካሎች ሲሆን በራሱ ጥናት ሲያደርግ ለሶስት ዓመት ቆይቷል። ሆኖም ይህን ሲያደርግ ከቤተሰቦቹ ተደብቆ እንደነበርና በዚህ ሙከራው እሳት ሊነሳ እንደነበር ይናገራል። ከዛ በኋላም ቤተሰቦቹ ለሳይንስ ያለውን ጥልቅ ፍላጎት በመገንዘብ ሊደግፉትና በርታ ሊሉት እንደቻሉም ነገለጸው። ሄመን አሁን ላይ 15 ዓመቱ ሲሆን ዓለም ምርምሩንና የቆዳ ካንሰር ፈውስን ሊያመጣ ነው በሚል በጉጉት እየጠበቀ ያለ ታዳጊ ተመራማሪ ሆኗል። በዚህም ባለፈው ጥቅምት ወር 3M ኩባንያና ዲስከቨሪ ትምህርት በውርሰን ሁለተኛ ደረጃ ትምህርት ቤት የ10ኛ ክፍል ተማሪ የሆነው ሄመን ታዳጊ ተመራማሪ በሚል አሸናፊ መሆኑ ይታወቃል። በሽልማቱም $25,000 ማግኘቱ የተገለጸ ሲሆን በዚሁ የተለያዩ የቆዳ ካንሰር አይነቶችን ለማከም ሳሙናን እንደ መድኃኒትነት በመጠቀም ነው ተብሏል። እንዲህ አይነቱ ምርት ወደ ገበያ ከመምጣቱ በፊት አመታት ሊወስድ ይችላል። ሆኖም ግን አሁን ላይ ታዳጊው ተመራማሪ ህልሙን እውን ለማድረግ በባልቲሞር በሚገኘው የጆንስ ሆፕኪንስ ብሉምበርግ የህዝብ ጤና ትምህርት በላብራቶሪ ውስጥ በመስራት ላይ ያሳለፈ ነው። አንድ ቀን የኔን ሳሙና በሌላ ሰው ህይወት ውስጥ ትልቅ ተጽዕኖ ሊያሳድር ይችላል ብሎ ማሰብ በጣም የሚያስደንቅ ነው የሚለው ሄመን ይህን ጥናት የጀመርኩትም ለዚህ ነው ይላል። ታይም የ2024 የታይም ምርጡ ታዳጊ ሲል በፊት ገጹ ያወጣውም ለዚህ ከራስ ወዳድነት ነፃ የሆነ ምኞት ነው ሲል በገጹ አስነብቧል። ሄመን በጠራራማ ፀሐይ ውስጥ የሚሰሩ የጉልበት ሰራተኞች ማየቱን ጠቅሶ ወላጆቹ በፀሐይ የፀሐይ መከላከያ ክሬም አለመቀባትና ተገቢ ልብስ መልበስ እንደሚያስፈልግ በመግለጽ የሚያስከትለውን አደጋ ሲገልጹለት እንደነበር ያስታውሳል። በዚህም ለፀሐይና ለአልትራቫዮሌት ጨረር ለረጅም ሰዓት ተጋላጭ መሆን ለቆዳ ካንሰር ተጋላጭ እንደሚያደርግ መረዳት መቻሉንም ነው የሚገልጸው። በዚያ በለጋ ዕድሜው ሰዎች በቀላሉ ማግኘትና ራሳቸውን ከቆዳ ካንሰር እንዲፈውሱ የሚችሉበትን የሳሙና መድኃኒት ለማግኘት ለሰዎች እፎይታ ምክንያት ለመሆን ጉዞ የጀመረው። በአሁኑ ወቅትም ሄመን ከስነ ህይወት ተመራማሪው ፕሮፌሰር ቪቶር ኬባ ጋር በመሆን የሳሙና መድኃኒቱን በአይጦች ላይ ሙከራ እያደረገ መሆኑም ነው ታይም በገጹ ያስነበበው። ሆኖም ምርምሩ የባለቤትነት ፍቃድን ጨምሮ ሌሎች ነገሮችን እስኪያካትት ድረስ አመታት ሊወስድ የሚችል ቢሆንም 10 ዓመት እንኳን ቢፈጅ ታዳጊው ሄመን 25 ዓመቱ ይሆናል ማለት ነው። ይህ ማለት ደግሞ የህክምና ተመራማሪዎች ትምህርት አጠናቅቆ የሚጨርሱበት እድሜያቸው እንዳልሆነ ገልጿል ዘገባው። በዚህም እድሜውን በአግባቡ የተጠቀመ ታዳጊ አስብሎታል። ሄመን የሚማርበት ትምህርት ቤት የማርሽ ሙዚቃ ቡድን አባል ሲሆን ፍሉትና ትሮምቦን በደንብ ይጫወታል። እንደ ቀልድ በሰባት ዓመቱ በቤቱ ለሙከራ ቀላል የኬሚካል ሪያክሽኖችን እየሰራም እሳት እየፈጠረ የጀመረው ምርምር አሁን ወደ መድኃኒትነት እየተቀየረ ነው። መድኃኒት ሲባል ደግሞ ዝም ብሎ መድኃኒት አይደለም። የወጣበትን ማህበረሰብ አቅም የማይረሳና በዋጋውም ተመጣጣኝ አድርጎ ሰርቶታል። ልጁ ሽልማቱና እውቅናው ሲያንስበት እንጂ አይበዛበትም። ብዙ ሄመኖችን ያብዛልን እያለን ተሰናበትን። ሰናይ ጊዜ።